ሰላም እንዴት ናችሁ? ውድ የኦሜክስ አፕ ቤተሰቦች ዛሬ ደግሞ ይዤላችሁ የመጣሁት በቴሌግራም ላይ ማለት ነው በቀላሉ ላይት ኮይኖችን ሰብስበን ኢርን ማድረግ የምንችልበትን ሜተድ አሳያችኋለሁ። ገንዘብ የምንሰራበትን ሜተድ አሳያችኋለሁ ማለት ነው። እንግዲህ እዚህ ጋር በቀላሉ እንደምታዩት 0.01 ላይት ኮይን እንኳን 90 ብር ነው ማለት ነው። አንድ ላይት ኮይን እዚህ ጋር እንደምታዩት ማለት ነው አንድ ላይት ኮይን 9065 ብር ነው። በቀላሉ እናንተ 0.001 እንኳን ሰራችሁ ብንል 9 ብር ነው። 0.01 ከሰራችሁ ደግሞ 90 ብር ነው ማለት ነው። 0.1 ብትሰሩ ደግሞ ማለት ነው 906 ነጥብ 55 ብር ነው ማለት ነው። ለዚህ ቻናል ግን አዲስ ከሆናችሁ ፕሊዝ ሰብስክራይብ ማድረጋችሁን አትርሱ ማለት ነው። ይጠብቁን፣ እንመለሳለን። ተመልሰናል። ውድ የኦሜክስ አፕ ቤተሰቦች በዚህ ቻናል ሀሪፍ የሆኑ አፕሊኬሽኖች የሚተዋወቁበትና እንሁን ደግሞ ማለት ነው በጣም ሀሪፍ የሆኑ ከፋይ አፕሊኬሽኖችንና ዌብሳይቶችን የምናስተዋውቅበት የሆነ ቻናል ነው። ቻናላችን ሰብስክራይብ ማድረጋችሁን አትርሱ። እንደሆነ የኖቲፊኬሽን ምልክቱን ኦል ብታደርጉ ሁሌ የምንለቃቸው አዳዲስ ቪዲዮዎች ማለት ነው ይደርሳችኋል ማለት ነው። በቀጥታ ዛሬ የማሳያችሁ ምንድነው ላይት ኮይን የምንሰበስብበት የሆነ ሲስተም ነው ማለት ነው። ላይት ኮይን አሰባሰብ አራት ስቴፖችን አሳያችኋለሁ። እንደውም አራት ነገራቶችን አሳያችኋለሁ። በጥሞና ተከታተሉኝ። ለኤልቲሲ ክሊክ ቦት መጀመሪያ ሊንኩን ዲስክሪፕሽን ላይ ታገኙታላችሁ። እሱን እንዳገኛችሁት ማለት ነው ቀጥታ እንደተጫናችሁት ማለት ነው ስታርት የሚል ይመጣላችሁ። ስታርት ካላችሁት በኋላ ልክ እንደዚህ አይነት ነገር ነው ዌልካም ምናምን ይላችኋል። ከዛ በኋላ ጅንትን ኮይኖች መሰብሰብ የምትችሉበት ማለት ነው በሶስት ነገር በአራት ነገራቶች ነው። የመጀመሪያው ቪዚት ሳይት ነው፣ ሁለተኛው ሜሴጅ ቦት ነው፣ ሶስተኛው ጆይን ቻት እና አራተኛው ደግሞ ሪፈራል ነው ማለት ነው። እነዚህ አራት ነገራቶች ነው ምን ማድረግ የምትችሉት ማለት ነው ኮይኖች መሰብሰብ የምትችሉት። ለምሳሌ እዚህ ጋር ሜሴጅ ቦት ተጠቀሙ ላሳያችሁ ምን ማድረግ እንዳለባችሁ እስከ መጨረሻው ተከታተሉኝ። ሜሴጅ ቦት የሚለውን ስትሉ ማለት ነው ስትጠቀሙ ሜሴጅ ቦት ለምሳሌ እዚህ ጋር ላሳያችሁ እንዴት እንደምታደርጉ ሶስት ስቴፖች አሉት ለሜሴጅ ቦት ብቻ ማለት ነው። የመጀመሪያው ሜሴጅ ቦት የሚለውን እዚህ ጋር አንድ ጊዜ መጫን፣ ከዛ በኋላ ከቦቱ ሜሴጆችን ወደዚህ መላክ አለብን መለሰን ማለት ነው። ባለፈው የሰራሁት ቪዲዮ ነበር። እዛ ሰራሁት ቪዲዮ ላይ አንዳንድ ልጆች በውስጥ የገቡ ጠይቀውኛል ማለት ነው። ምንድነው በሪያ ጥያቄ እነሱ ምንድነው ኮይኑን እየከፈልን አይደል የሚል ማለት ነው። ቀጥታ ጆይን ብቻ ብለው እየተውት ነው። ምን ማድረግ አለባችሁ? ኦፕን ካደረጋችሁ በኋላ ማለት ነው የኦፕን አልኩት ያው እንደምታዩት አሁን ቦቱ መጣ። ስታርት ተለዋለሁ ማለት ነው። ስታርት ተለዋለኝ ስታርት ካልኩላ ሜሴጅ ልክልኛል። ይሄ ሜሴጅ ወደ ምን መላክ አለብኝ? ወደ ኤልቲሲ መላክ አለብኝ። ወደዚህ ማለት ነው ወደ ኤልቲሲ መላክ አለብኝ። እንደዛ ካላረኩት ምኑን አይከፍለኝም ማለት ነው ገንዘቡን አይከፍለኝም። ወደ ኤልቲሲ አንድ ጊዜ ልክለታለሁኝ ማለት ነው። ከላኩለት በኋላ ነው ገንዘቡን ሊከፍለኝ የሚችለው ማለት ነው። ሜሴጅ ቡት ስትጠቀሙ ይሄን ነገር ማዋቃችሁን እንዳትረሱ። ያው አሁን ኤርን አድርጓል ምን አድርጓል ማለት ነው 0.0005542 ኤልቲሲ ሰጥቶኛል ማለት ነው። በጣም በፍጥነት ነው የሚከፍለን። ሌላኛው ደግሞ ቪዚት ሳይት ስታረጉ ደግሞ እዚህ ጋር ነው ቪዚት ሳይት የሚለው የመጀመሪያው ቪዚት ሳይት ስታረጉ ደግሞ የሁለተኛው ነው። እዚህ ጋር ማለት የሚሰራ ስህተት ስላለ ነው። ቪዚት ሳይት ላይ እንደዚህ ምን ታረጋ ቪዚት ሳይት ላይ ምን ታረጋላችሁ? ጎቱ ዌብሳይት ትሉትና ጎቱ ዌብሳይት ብላችሁት ዌብሳይቱን እንደተከፈተ ለ10 ሰከንድ ያክል መቆየት አለባችሁ። ሌላው ደግሞ ቻት ጆይን ስታደርጉ ሶስተኛው ቻት ጆይን ስታደርጉ እዚህ ጋር ጆይን ቻት የሚለው ስትጠቀሙ ቴሌግራም ቻናሉ እንደዚህ ከመጣላችሁ በኋላ ጎቱ ቻናል ካላችሁ ኦፕን ትሉና እዚህም ጋር የሚሰራ ስህተት ስላለ ነው አሁንም ኮንቲኒው ቱ ሊንክ እንለዋለን። ዜን ቻናሉ ይመጣል። ቻናሉ እንደመጣ ጆይን ካልን በኋላ ሚዩት እናደርግና እንመለሳለን። ስንመለስ ዝም ብለን ሌላ የምንጠቀም ከሆነ ጆይን እንዳደረግነው አላሳወቅነው ማለት ነው። ጆይን እንደምትሏን መጫን አለብን። ጆይንድን እንጫናለን። ከዛ በኋላ ለ6 ሰዓት ያክል ሰክሰስ አለኝ you must stay in the channel for at least 6 hours to earn your reward ኮይኖቹን ለማግኘት 6 ሰዓት ያክል መቆየት አለብህ አለኝ ማለት ነው እዚህ ቻናል ውስጥ። ከዛ በኋላ ነው መውጣት የሚችለው ማለት ነው። እናም ይሄን ነገር አትርሱ። እዚህ ጋር ግልጽ እንደሆላችሁ የምፈልገው ነገር ምንድነው 6 ሰዓት ቆያላችሁ ስላችሁ ቻናሉን አንድ ጊዜ ጆይን ካደረጋችሁት በኋላ መውጣት የምትችሉት ከ6 ሰዓታት በኋላ ነው ለማለት ነው እንጂ ውስጥ ላይ ገብታችሁ ቁጭ ስላላችሁ ማለት አይደለም። የሚከፍላችሁ ምን ካደረጋችሁ ነው 6 ሰዓታት ያክል ከተቀመጣችሁ ስለሆነ ብቻ ቻናሉ ላይ ስለሆነ ነው እንጂ ቁጭ ብላችሁ ስትመለከቱ ቆያላችሁ ማለት አይደለም ማለት ነው። እና በኋላ ላይ ከ6 ሰዓታት በኋላ ሊቭ ማድረግ ትችላላችሁ። ሌሎቹ ደግሞ በ1 ሰዓት በ2 ሰዓት ሊል ይችላል እንደ ዩኒታቸው በኋላ ሊቭ ማድረግ ትችላላችሁ እንዳይረብሻችሁ ማለት ነው። ሌላው ደግሞ ሪፈራል ነው። በሪፈራል ደግሞ ስትጠቀሙ ማለት ነው ሪፈራል እዚህ ጋር ሪፈራል ሌላው ጥቅሙ ምንድነው you will earn 15% of each users earning from tasks
and 1% of LTC spend on ads ይላል እነሱ እየሰሩ ያለ ማለት ነው ሌሎቹ ጓደኞቻችሁ ኢንቫይት አደረጋችኋቸው ጓደኞቻችሁ ሲሰሩ 15%ን ያክል እናንተም እንደ ግፍት ተሰጣችኋል ማለት ነው እንደ ቦነስ ተሰጣችኋል እነሱ ከሚሰሩት ማለት ነው ተቀንሶ ሳይሆን የነሱ እንዳለ ሆኖ ነገር ግን ለምሳሌ እነሱ 100 ቢሰሩ ለእናንተ 30 ያክል ይሰጣችኋል ማለት ነውና በዚህ መልኩ በፍጥነት ማለት ነው መከፈል ትችላላችሁ ማለት ነው እንዴት ነው ዊዝድሮ የምናደርገው ወይ ደግሞ እየሰራነው እንዴት ነው ማውጣት ለምሳሌ እዚህ ጋር ማሳያችሁ አሁን የሰራሁት ለምሳሌ ባሳያችሁ ባላንስ ገብቼ ይሄው 0.0003134 LTC አለኝ ዊዝድሮ ብሎ እዚህ ጋር ዊዝድሮ ብሎ አሁን ምን ይለኛል ማለት ነው ያው እንተ ባላንስ አሁን ስሞል ይለኛል ማውጣት የሚቻለው 0.0001 ሲሆን ነው ማለት ነው ይሄ ማለት 9 ብር አካባቢ ነው የሚሆነው 0.001 ሲሆን ማለት ነው 9 ብር ነው የሚሆነው እና እዚህ ጋር ሲሆን ማውጣት የምትችለው አለኝና እንዴት ነው ማውጣት የምንችለው የሚለው የሰራሁት ቪዲዮ አለ እሱን ከኋላ ተመልሳችሁ ማየት ትችላላችሁ ቻናል ላይ ማለት ነው እኔ ዩቲዩብ ቻናል ላይ ተመልሳችሁ ማየት ትችላላችሁ እንግዲህ በቀላሉ 0.1 እንኳን LTC ብትሰሩ 900 ብር አካባቢ ነው የሚሆነው ተጠቃሚ እንደምትሆኑበት ተስፋ አደርጋለሁ ማለት ነው በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ቆይታ